ተማሪዎች እንዴት ናችሁ? አሁን ደግሞ ስለ ጂኦሜትሪ ነው የምንማረው። ጂኦሜትሪ ደግሞ የግድ አንግል የሚባል ነገርን እንድንረዳ ይገፋፋናል። አሁን በመጀመሪያ አንግል የሚለውን ነገር ከመማራችን በፊት ሌላ የምናያቸው ነገሮች ይኖራሉ። በመጀመሪያ ምንድን ነው የምናየው? ሬ ወይም ጨረር የሚባለውን ሀሳብ ነው። እንግዲህ ጨረር እንግዲህ ከፀሐይ ጋር የተያያዘ ነገር ነው አይደለ? ጨረር ሲባል ወይም ሬ ከአንድ ቦታ ላይ ማለትም አሁን እዚህ ላይ ፀሐይ ማለት ነው። እንግዲህ የኔ ፀሐይ ናት፣ እሺ እንዳትሳሳቱች፣ ቢጫዋ ክብ የኔ ፀሐይ ብዬ የሰየምኳት ናት። እና ከሷ ከአንድ ቦታ ተነስተው ወደ ሌላ የሚሄዱ መስመሮች ናቸው። እና ከአንድ ቦታ የጀመሩና እዚህ ምሳሌ ላይ ከዚች ፀሐይ ማለት ነው ወደ ሌላ ቀጥ ባለ መስመር የሚሄዱ መስመሮች ሬ ይባላሉ። እና እቺ ቀስት ምንድን ነው የምታሳየው? እነዚህ ቀስቶች ምንድን ነው የሚያሳዩት? ያ ማለቂያ እንደሌለው ነው፣ እንደሚቀጥል ነው። አሁን እኔ እቺን ጨረር ከዚች እስከዚች ብቻ ነው የሳልኳት። ነገር ግን ይሄ ቀስት የሚመስለውን ነገር ስታዩ የተሳለችው ከዚች እስከዚችን ቢሆን እስከ መጨረሻው ድረስ እንደምትቀጥል ነው የሚገልጹ። ልክ እንደ ፀሐይ ብርሃን ማለት ነው፣ እስከ መጨረሻው ድረስ እንደምትሄድ እና ይህ የተሳለው መስመር የእውነት ቁመቷን ላያሳይ ይችላል። በጣም ረዥም እና እንደውም ከዚህ ስክሪን ወይም ከዚህ ወረቀት በላይ እንደምትሄድ ነው የሚያሳየን። እና አሁን ሬ ወይም ጨረር ይህ ማለት ከሆነ ከአንድ ቦታ ተነስቶ በማያልቅ ሁኔታ ወደ ሌላ በቀጥ ባለ መስመር እንደሚሄድ ካየን አንግል ምን ማለት እንደሆነ መማር እንችላለን። እንደምታዩት እዚህ ጋር ሁለት ሬዎች ወይም ጨረሮች አንድ መነሻ ቦታ ነው ያላቸው። ይቺ መነሻ ቦታ ቨርቴክስ ትባላለች። ቨርቴክስ ወይም መነሻ ነጥብ እንደማለት ነው። እቺ እንግዲህ የእነዚህ ሁለቱ ሬዎች መነሻ ነጥብ ናት። አንዱ ሬ ይሄኛው፣ አንዱ ጨረር ማለቴ ነው። ሁለተኛው ሬ ደግሞ ይሄኛው ጨረር ማለቴ ነው። እና ሁለቱም የሚነሱበት ከአንድ ቦታ ነው። እሷ ያቺ ቦታ ወይም ቺ መነሻ ቨርቴክስ በመባል ትታወቃለች። ቨርቴክስ እና አሁን ከሁለቱ ጨረሮች ማህል ወይም ከሁለቱ ሬዎች ማህል ያለው ቦታ ምን ይባላል? በሰማያዊ ላድርገው። ያለው ቦታ አንግል ይባላል። አንግል አንግል። ይህን እንግዲህ ከዚህ በፊት ተምራችሁት ነበረ፣ ለመከለስ ያህል ነው። ስለዚህ ቅድም እንዳየነው ከሁለት ሬዎች ወይም ጨረሮች መካከል ያለው ማለቴ እነዛ ጨረሮች ደግሞ መነሻቸው አንድ አይነት ቦታ መሆን አለበት፣ አንድ ነጥብ መሆን አለበት። ሁለቱም የሚነሱት ከአንድ ነጥብ መሆን አለበት። እሷ ነጥብ ደግሞ ቨርቴክስ ትባላለች እና ከነሱ ማህል ያለው ቦታ አንግል ይባላል። እንደገና ልድገመው ብዬ ነው። በነገራችን ላይ የጂኦሜትሪ ትምህርት ላይ አንግል ከሬዎች እንደሚሰራ ወይም ከጨረሮች ማህል ያለው ቦታ አንግል ይባላል ያለው ማለትም ከአንድ መነሻ ቦታ የሚወጡ ሬዎች መካከል ያለው ቦታ አንግል ነው ብንልም፣ አንዳንዴ እንደውም በህይወታችን ላይ በተለምዶ ሬ ባይሆንም አንድ ነገር ሬም ባይሆን ወይም ጨረርም ባይሆን መስመር እስከሆነ ድረስ ከሁለት መስመሮች ማህል በተለይ መስመሮቹ ሁሌም ቢሆን መስመሮቹ ከአንድ ቦታ መነሻ ቢኖራቸው ወይም አንድ ቨርቴክስ ቢኖራቸው ከነሱ ማህል ያለው ቦታ አንግል እንለዋለን በተለምዶ። አሁን ሬ እንግዲህ እንዳልኳችሁ ባልስለውም እቺ ቀስት ስላለች ይሄ መስመር እስከ መጨረሻው ለብዙ ጊዜ እንደሚቀጥል ነው የምትነግረኝ እቺ ቀስት የምትለው ምልክት። እና ወረቀቴ ሁላ ስለማይችላት ነው እኔ ዝም ብዬ ወይም በተለምዶ እንደዚህ ቀስት የሚደረገው። ግን ቀስትን ባይኖራት እና በሁለት መስመሮች መካከል ያለ እና በሁለት መስመሮች እና እነዛ መስመሮች ደግሞ ከአንድ ቦታ የሚነሱ ከሆነ ከነሱ መሃልም ያለው ቦታ አንግል ይባላል። አንግል ወይም አሁን እዚህ ጋር በእንግሊዘኛ ልጻፈው አንግል ይባላል። እና ጨረርም ብንለው በተለምዶ ግን በመስመሮች መሃል አንድ ቨርቴክስ ያላቸው ወይም መነሻ ነጥብ ያላቸው መስመሮች መሃልም አንግል ይባላል ማለት ነው። እና በተለምዶ በህይወታችን አንግሎች ብዙ ጊዜ ሊያጋጥሙን ይችላሉ።
ለምሳሌ በህይወታችን የሚያጋጥመን ነገር ቢኖር ለምሳሌ ይሄ መቀስ ነው አይደለ? መቀስ እንግዲህ ሁለት ስለቶች አሉት እንደዚህ እና ከዚች እቺኛዋ ቨርቴክስ ናት ብንላት ወይም ደግሞ መነሻ ነጥብ ናት ብንል ይሄ አንግል ሆነ አይደለ? ይሄ ማለት ይሄ ቦታ ከሁለቱ መስመሮች ከሁለቱ ስለቶች መሃል ያለው አንግል ነው። አንግል ሌላ ደግሞ በህይወታችን የሚያጋጥመን ነገር ቢኖር ሰዓት ላይ ነው። እንግዲህ እቺ ሰዓት እቺ ደግሞ ደቂቃ ነው የምትነግረን መስመር ናት አይደለ? በሰዓታችን ላይ እና ሁለቱም መነሻቸው እቺ ነጥብ ናት አይደለ? ከዚች ነው ሁለቱም መስመሮች የሚነሱት እና ከሁለቱ ማህል ያለችው ቦታ እዚህ ጋር አንግል ናት። ስለዚህ በህይወታችን ብዙ ጊዜ ያጋጥሙናል ማለት ነው እነዚህ አንግሎች። እና ምንድነው መገንዘብ ያለብን ደግሞ አንግሎች የአንግሎች መቁጠሪያ ልክ እንደ ክብ ላይ እንዳደረግነው ዲግሪ ነው የሚባለው የአንግሎች የሚቆጠሩበት ማለት ነው። እና ክብ አንድ ክብ 360 ዲግሪ አለው ብለን አነበረ አራተኛው ምዕራፍ ላይ ነው መሰለኝ አንድ ክብ 360 ዲግሪ አለው ብለን አነበረ። ስለዚህ አንግሎችም በዲግሪ በዚሁ መደብ ወይም ዩኒት እቺ ዲግሪ ናት እቺ ትንሽዬዋ ክብ የምታዩዋት እዚች ጋር የምታዩዋት ክብ ዲግሪ ማለት ናት። እና አንግሎችም የሚለኩት ዲግሪ በሚባል መደብ ወይም ዩኒት ነው ማለት ነው። እና ከይህንን ከከለስን ይበቃናል ለዛሬ።